ሰላም ጤና ይስጥልኝ የዩቲዩብ ተመልካቾች እንደምን አላችሁ? ዛሬም እንግዲህ በአዲስ ቪዲዮ መተናል። በዛሬው ቪዲዮአችን እንዴት አድርገን እንደዚህ ከሴትዮዋ ጀርባ ነው ቴክስቱን ያደረኩት እንዴት አድርገን እንደዚህ አድርገን መስራት እንችላለን የሚለውን ነው የምናየው። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቪዲዮቻችን ደርሳችሁ የደውል ምልክቷን ተጫኑ። ሰብስክራይብ ያደረጋችሁ ደግሞ ላይክ ኮሜንት ሼር አድርጉ። ቀጥታ ወደ ቱቶሪያላችን እንሄዳለን። እንግዲህ ቪዲዮአችን ይሄ ነው። እዚህ ቪዲዮ ላይ ከሴትዮዋ ጀርባ ነው እንግዲህ ቴክስታችንን የምናደርገው ቅድም እንዳየነው ማለት ነው። ስለዚህ ይጋ ቴክስት አለ ቲ ሷን አንዴ ነካና ቪዲዮአችን ላይ አንዴ ክሊክ እናደርጋለን። ከዛ እንጽፍለታለን ማለት ነው። ቴክስት የኔ ጽፋለሁ። ኢፌክት ኮንትሮል ላይ ፖዚሽን በመፈልገው ቦታ ማድረግ እንችላለን። ሌሎች ነገሮችን ማስተካከል ከፈለግን ቴክስት ውስጥ ገብተን ፎንታችንን ሳይዙ መቀነስ መጨመር ከፈለግን እዚህ ውስጥ መጀመሪያ ሰሌክት ስላላደረኩ ቴክስቱን ሰሌክት እናደርግና ከፈለግን ሳይዙ መጨመር መቀነስ እዚህ የተለያዩ ፎንቶችን መምረጥ እንችላለን። ከፈለግነው መምረጥ እንችላለን። ከለሩን እዚህ ጋር መምረጥ እንችላለን። ነጭ ቢሆን በብዛት ይመከራል ለመቁረጥ። ስለዚህ በቪዲዮአችን ልክ እናደርገዋለን። ከዛ የታችኛውን ቪዲዮ አልትንና ሌፍት ክሊክን ሳንለቅ ወደ ላይ እንወስደዋለን። ከቴክስታችን በላይ እናደርገዋለን ድጋሚ ማለት ነው። የታችኛው ቪዲዮ እንዳለ የላይኛውንም ሌላ ተጨማሪ ቪዲዮን ጨምርበታለን የሴትዮዋን ማለት ነው ወክ የምታረግበትን። ስለዚህ የላይኛውን መርጥና ኢፌክት ላይ እንመጣና ከለር ኪ የሚል ኢፌክት አለ ቪዲዮ ኢፌክት ውስጥ ኪንግ የሚለው ውስጥ ከለር ኪ የሚል አለ። ከለር ኪውን ስቤ የላይኛው ቪዲዮ ላይ አረጋለሁ። ወደታች ይወረድኩ ከለር ኪውን እዚህ ጋር መጥቼ ላይት የሆነው አካባቢ ለምሳሌ እዚህ ፀሐይዋ ጋር አንዴ ክሊክ አደርጋለሁ። ከዛ ከለር ቶለራንስ ምትለዋን እንጨምራታለን ማለት ነው። ስንጨምራት ቴክስታችን ከኋላ ይመጣል ማለት ነው። ትንሽ እዚህ ጋር ኤጅ ፌዘር ምትለዋን ሷን ጨምር እናረጋታለን ያየ እንዲመሳሰል የሆነ ትንሽ ሰፋ አድርገን እንየው። ስብርብር ያለውን ነገር እንዲያጠፋልን ራን ትንሽ ጨምር እናረጋታለን። ፕሌይ አድርገን ስናየው እንግዲህ ከሷ ጀርባ አድርጎታል ማለት ነው። ቀጣይ ደግሞ ቴክስታችን ትንሽ ሞሽን እንዲኖረው ከፈለግን ቴክስታችንን እንመርጣለን። ኢፌክት ኮንትሮል ላይ እንመጣና ኪ እንሰጣለን። ፖዚሽን ወደውጭ እናወጣዋለን። ከዛ ለፋ አድርገን ደግሞ ይወጣ እንዲናደርገዋለን። ኪያችን እንደፈለግን እናስቀምጠዋለን። ከዛ ፕሌይ አድርገን ስናየው እንግዲህ በእነዚህ አይነት መልኩ ቴክስታችን ይሰራልናል ማለት ነው። እዚህ ጋር ለምሳሌ የቆረጠብን ፓርት አለ። ለሱ መፍትሄ
ሲን እንነካለን ኪቦርዳችን ላይ አንዴ ክሊክ እናደርጋለን ቪን እንነካና ቴክስቱን ሴሌክት እናደርግና አልትን ይዘን ወደ ላይ እናደርገዋለን ድጋሚ አሁን ቴክስታችን ፈጠር ነው ማለት ነው ከዛ ይህን ሴሌክት አድርገን ኢፌክት ኮንትሮል ላይ እንመጣና ወረታችን ወርደና ኦፓሲቲ ላይ አንዴ ክሊክ እናደርጋለን ከዛ ይሄን እንርጋን ሴትየዋ ጋር ከመድረሱ በፊት አረጋን እንግዲህ ድጋሚ ፕሌይ ማድረግ ነው የቀድሞ የነበረው ነገር ይጣፋል ማለት ነው ይሄ ኢፌክት የሚሰራው ከመን ቆርጣው ሰው ሊሆን ይችላል የተለያየ ህንጻ ምንም ሊሆን ይችላል ከዛ ባክግራውንዳችን የሚለይ ከለር ካለው ነው ይሄ ኢፌክት የሚሰራው እዚህ ሌላ መንገድም ደግሞ አለ የመቁረጫ መንገድ እሱም በሌላ ቪዲዮ እናየዋለን ለዛሬ የነበረን ቪዲዮ ይሄን ይመስላል በቀጣይ ቪዲዮዎች እስከምንገናኝ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሆኑ እንዲሁም ቶሎ ቪዲዮዎቻችን ደርሳችሁ የደወል ምልክቷን ተጫኑ ሰብስክራይብ ያደረጋችሁ ደግሞ ላይክ ኮሜንት ሼር አድርጉ እናመሰግናለን